ቢቻል መልሱ ምን ሊሆን ይችላል? ምናልባትም ጋምቤላ ወደ ደቡብ ሱዳን ተጠቃሏል ይሉ ይሆን? ምክንያቱም ታጣቂ የሚታገለው ጋምቤላን ከኢትዮጵያ ለመነጠል እንደሆነ ይታወቃል። ከተማውን ይዘውት ቢቆዩ ከኢትዮጵያ ተገንጥሏል ብለው ያውጁ ነበር ወይንስ ራሱን የቻለ ሀገር ሆኗል? ምን አይነት መግለጫ ነበር የሚሰጡትም? የነን ዋናነት የሚያውቁት ደቡብ ሱዳን ሲመላለሱ የከረሙት የግብጽ መልክተኞች ናቸው። ነገሩ በአጋጣሚ ተፈጠረ አይደለም። ኦነክሸኒና የጋምቤላ ነጻዎች ዋና ከተማው ላይ የደረሱት ሰርገው ገብተው ብቻ አይደለም። ዳሩን ጫካውን ገጠሩን በጃቸው ካስገቡ በኋላ ነው ከተማው ላይ የደረሱትም። ይሁሉ ሲሆን አልተነገረም። ሸኔ የጋምቤላን ክልል ተቆጣጥሮ ግብርያ አስከፈለ ነበርም። የርሻ ቦታዎችን ወርሶ ነበርም። እርሱ የማይፈልጋቸውን ባለሀብቶች ከርሻ ስራቸው እያባረረ ነበርም። ሀብታቸውን ዘርፏል። መረጃዎች እንደሚሉት በአሁኑ ወቅት ጋምቤላ ላይ በኦነግ እጅ ወደቀውን መሬት የሚያርሱት ኦነግና ህዋትን የሚያግዙ ባለሀብቶች ብቻ ናቸው። እነዚህ ባለሀብቶች አልተወረሱም። ምክንያቱም ኦነግ ሸኔን ይቀልባሉ። የማድረግ ከጀመረ ወራት ተቆጥሯል። ኦነግ ሸኔና ጋነግ ቀስ በቀስ ወደ ክልሉ ዋና ከተማ ተጠጉም። የክልሉ መንግስት ምን እየተደረገ እንደሆነ ግልጽ መረጃ ነበረው። ግን ይህንን ያህል አደገኛ ሁኔታ እየጠበቀ አይመስልም። ለኦፕሬሽን እየተዘጋጀ ሳለ ታጣቂዎቹ ደጁ ላይ ደርሰው ነበር። የክልሉ ርዕሰ መስተዳድር ቢታፈኑም ምን ሊፈጠር ይችል ነበር? አለምስ ምን ብሎ ሊያጮኸው ይችል ነበር? የትግራይን ክልል ማስተዳደር የማይችለው የፌደራል መንግስት የጋምቤላን ክልልም ለታጣቂዎች ሰጠ እየተባለ ይዘበትበት ነበር። ይህ በቅንጅት የተሰራ ስራ ነው። ህዋት ግብጽና ሱዳን እንዲሁም ኦነግ ሸኔ በጥምረት ያካሄዱት ትልቅ ድፍረት ነው። ግብጽ በደቡብ ሱዳን ላይ ክንፏን ዘርግታ የቆየችው ለዚህ ነበር። የደቡብ ሱዳን መሪዎች እጅግ ደካማ የሚባሉ ናቸው። ማንም የጠየቁትን ከሰጣቸው የተጠየቁትን ከማድረግ ወደ ኋላ አይሉም። ግብጽ ለሁለቱ ሱዳኖች የምትነግራቸው ትርክት አለ። ጋምቤላ የደቡብ ሱዳን እንደነበረ፣ ቤኒሻንጉል ደግሞ የሱዳን ግዛት እንደነበረ በሚዲያዎቿ ደጋግማ ስታሰራጭ ነበር። አጼ ሚኒሊክ ወደ ኢትዮጵያ እንደመለሷቸው ደጋግማ ታወራለችም። ግብጾች ጁባን ሲጎበኙ በደቡብ ሱዳን ባለስልጣናት እጃቸውን ከምን እንደሚባሉ ጠንቅቀው ስለሚያውቁ እንደ በሐኪምና መድኃኒትነት ቁሳቁስ ድጋፍ እንዲሁም በርካታ ነገሮችን ሲያደርጉ ነበር። የድጋፍ ዛሬ ለሆነው እጅግ አደገኛ ድፍረት ምክንያትና የጀርባ ደጀን ሆኗል። መጠርጠር ብቻ አይደለም፣ ተጨባጭ መረጃዎች አሉ። ካይሮ ላይ በተለያየ ምክንያት ለረጅም ጊዜ የመኖሪያ ቤት ፍቃድ ሲያደሉ ለቆዩ ደቡብ ሱዳናውያን አብዱል ፈታል ሲሲ የቅጣት ክፍያቸው እንዲነሳላቸው አዘዋል። ከአራት ቀን በፊት ደግሞ ግብጽ ለደቡብ ሱዳን ባለስልጣናት ቤት ለመስራት ቃል ገብታላቸዋለችም። ናም የጋምቤላ ነጻ አውጪና የኦነግ ሸኔ እጅግ የተጠና ጥቃት በማን እንደተደገፈ ግልጽ ነው። ኦነግ ሸኔ ተመቷል ቢባልም አሁንም ግን ከናይሉ እንደሆነ እየታየ ነው። እንደውም በቅርቡ ሰራዊት ሁሉ በቪዲዮ ቀርጾ ማስመረቁ ይታወሳል። ኦነግ ሸኔ በተመሳሳይ ሰዓት 3 ከተሞችን ለመቆጣጠር ነበር ጥቃት የከፈተው፤ ደምቢዶሎ፣ ጊምቢና ጋምቤላ ከተማን። የሚዲያውን ፕሮፖጋንዳ ህዋት ሰዎች እየመሩት ነበር። በነገራችን ላይ ጋምቤላ ነጻ አውጪ፣ ኦነግ ሸኔና ህዋት ቀደም ብለው ጥምረት ፈጥረው ነበር። እናም ኦነግ ሸኔ በትላንትና 2-3 ከተሞችን ለመቆጣጠር ሌሊት 12 ሰዓት ተኩል ላይ በሶስቱም ከተሞች ሰብሮ በመግባት ጥቃት ከፍቶ ነበር። ይሁን እንጂ በሶስቱም ከተሞች እጅግ ያልጠበቀው ክስረት አጋጥሞታል። ትናንት ሌሊት ለጥቃት የተመረጠች ቀን ነበረችም። ፌደራሉ መንግስት ተጠቃሎ ፓርላማ ስብሰባ ላይ ነው። በኦነግና ጋነግ ሀሳብ ቶሎ ትዕዛዝ የሚሰጥ አካል አይኖርም። እስከዛ ከተማውንና የርዕሰ መስተዳድሩን ቢሮ እንቆጣጠራለን የሚል እምነት ነበራቸው። ሌሊት 11 ሰዓት ላይ ተኩስ ከፈቱም። ጋምቤላ ልቡ ውሃ፣ ትራሱ ጫካ ነው። ከተማው ሳይቀር ደን የተሸፈነ ነው። አመት እስከ አመት ፍጹም ልምላሜ የማይለየው አረንጓዴ አካባቢ ነው። እናም ሸኔና ጋነግ ሎራት በጫካ እየተሸሸጉ ክልሉን ይዘውታል። ጠጉራም ውሻ አለ ሲሉት ይሞታል እንዲሉ በጫካ የተሸፈነችው ጋምቤላ ውስጥ ውስጧን በአሸባሪዎች እጅ ወድቃ ኑሯል። ሌሊት የምንጭ ውሃ ሳይደፈርስ በሶስት አቅጣጫ ወረራ ከፈቱባትም። ጥቃቱ የተጀመረው ከጋምቤላ ወደ ደምቢዶሎ በሚወስደው መንገድ አቅጣጫ ነው። በተመሳሳይ ሰዓት በዚያ አቅጣጫ ሌላኛው የሸኔ ክንፍ
ጎምቢዶሎ ከተማ ላይ ውጊያ ከፍቷል። በጋምቤላ ከተማ ጥቃት የከፈተው ቤር ቤረሰብ በመባል በሚታወቀው ቦታ ላይ ነው። ታጣቂዎች ወደ ዋና ከተማው እየተጠጉ እንደሆነ መረጃ የነበራቸው የክልሉ ባለስልጣናት ናቸው። የከተማው ህዝብ መረጃው አልነበረውም። ድንገት ከባድ ተኩስ ሲሰማ ሁሉም ተደናገጠ። ሸኔና ጋነግ ኒውላንድ በሚባሉ አቅጣጫም ትንሽ ዘግየት ብለው ውጊያን ጀመሩ። ሶስተኛው አቅጣጫ እጅግ አደገኛ ነበርም። የክልሉ የጸጥታ ኃይሎች የሚገኙበትን ካምፕ ኢላማ ያደረገ ነበርም። የውጥቃት ያነጣጠረው ጀርጀቤ ተራራ ላይ በሚገኘው የልዩ ኃይል ካምፕ ላይ ነው። ታጣቂዎቹ የጸጥታ ጽፈት ቤቱን በመቆጣጠር ሁሉንም በእጃቸው ለማስገባት ወስነው ነበርም። ጠንከር ያለ መከላከል የገጠማቸውም በዚህ ግንባር ነው። ጀብጀቤ ተራራ የተባለው አካባቢ የክልሉ ልዩ ኃይሎች ካምፕ ያለበት በመሆኑ ጠንካራ ውጊያ ተደርጎበታል። ከተማውን ያንቀጠቀጠው ውጊያ የነበረው በዚህ ግንባር ነው። የክልሉ ልዩ ኃይል ለኦፕሬሽን ቢዘጋጅም እነዚህን የተቀናጁ ታጣቂዎች ፈጥሞ የመመከት ዝግጅት አልነበረውም። እናም ልዩ ኃይሉ እየተጠቃ እንደሆነ የሰሙት የኑየር ታጣቂዎች ፈጥነው ደረሱም። የጋምቤላ ፋኖ እንደማለት ነው። እነዚህ የኑየር ታጣቂዎች ከክልሉ የጸጥታ ኃይል ጋር በመሆን አሸባሪዎችን ይለቅሟቸው ጀመርም። የፌዴራል ኃይሎች እስኪደርሱ የጋምቤላ ኃይሎች እየተከላከሉ እንዲቆዩ ኃይል ሆኗቸውም። ኦነግ ሸኔና የጋምቤላ ነጻ አውጪ ግንባር በሶስት አቅጣጫ ውጊያ ከከፈቱ በኋላ ጋምቤላ ከተማን አብዛኛውን በእጃቸው አስገብተው ነበርም። በተመሳሳይ ሰዓት በደምቢዶሎ ከተማ የገቡት ታጣቂዎች ከመንግስት ኃይሎች ጋር ከፍተኛ ውጊያ እያደረጉ ነበርም። ጋምቤላ ከተማን በከፊል ከተቆጣጠረ በኋላም ጋነግ በማህበራዊ ትስስር መልእክት አስተላልፎ ነበርም። ህዝቡ ከቤቱ እንዳይወጣ የጥቃቱ ኢላማ የመንግስት ተቋማትና የጸጥታ ኃይሎች እንደሆኑ ተናገረም። ይሁሉ እንደሚሆን የክልሉ ከፍተኛ ባለስልጣናት መረጃው እንደነበራቸው ለሪፖርተር ተናግረዋል። በእርግጥ ክልሉ ይህንን ጥቃት ለመመከት የተቀናጀ ኦፕሬሽን ለማድረግ እየተዘጋጀ ነበርም፣ ግን ዘግይቷል። ክልሉ ኦፕሬሽን የጀመረው ሸኔና ጋነግ ማጥቃት ከጀመሩ በኋላ ነው ማለት ይቻላል። ለዚህ ነው በቀላሉ ከተማዋ መሃል መግባት የቻሉትም። ወደ ከተማው ከገቡ በኋላ ጋምቤላ ከተማን ሙሉ ለሙሉ ለመቆጣጠር እየሞከሩ ባሉበት ሰዓት ያልጠበቁት ማት ወርዶባቸዋል። የክልሉ የጸጥታ ኃይል መልሶ በመደራጀት የመልሶ ማጥቃት ማድረግ ጀመረም። የኑየር ተወላጆች ሸኔን ለቃቀሙትም። የፌዴራል ኃይሎች ፈጥነው ደረሱም። ፌዴራል ፖሊስና መከላከያ ሰራዊት በብርሃን ፍጥነት ታጣቂዎች የገቡበትን የጋምቤላ ከተማ ከበቡም። መውጫ መንገድ አልነበረም። ሸኔና ጋምቤላ ነጻ አውጪ ዓላማ አልነበራቸውም። ከተማውን ቢይዙት ምን ሊያደርጉ እንደሚችሉ አላሰቡበትም። አጥቅተው ዘርፎ መውጣት ወይንስ ማስተዳደርም አጥብቆ ያሰቡበት አይመስልም። ይህንን የሚያውቁት አስታጥቀውና ሸልመው የላኳቸው የግብፅና ሌሎችም የኢትዮጵያ ጠላቶች ናቸው። የፌዴራል ፖሊስ፣ መከላከያ ሰራዊቱ፣ የኒውዮርክ ታጣቂዎችና የጋምቤላ ልዩ ኃይል የገባውን የሸኔና ጋነግ ታጣቂ ይለቃቅሙት ጀመርም። የሚበዙት ታጣቂዎች የሸኔ ነበሩ። ታጣቂዎች ከደቡብ ሱዳን ድንበር የሚነሱና መቀመጫቸውንም ከዚያ ያደረጉ እንደሆኑ ይነገራል። ከዚህ በፊት ከዚያ አካባቢ በመነሳት ጉዳት እያደረሱ ይሸሹ ነበርም። ጋምቤላ የገባው ታጣቂ ሁሉ አንድም አልወጣም። የተቀናጀው ኦፕሬሽን ሁሉንም የሸኔና የጋነግ ታጣቂዎች ይለቃቅማቸው ጀመርም። ታጣቂዎቹ ተደናገጡ። ምን ማድረግ እንዳለባቸው ቀድሞ ያሰቡበት አይመስልም። ምክንያቱም የሚያስታጥቋቸው አካሎች መንግስትን እንዲወጉ እንጂ ከተማ ከያዙ በኋላ ምን እንደሚያደርጉ አልነገሯቸውም። እናም ይለቀሙ ጀመርም። መውጫ ያጡት የሸኔ ታጣቂዎች ባገኙት ቤት መሳሪያቸውን እየጣሉ ገቡም። ይህ መረጃ እስከተጠናከረበት ሰዓት ድረስም እየታደኑ በመያዝ ላይ ናቸው። ሰላም ለምዬ ኢትዮጵያ ይሁን። ሰናይ ጊዜን ተመኘን። ኢትዮጵያ ለዘላለም ትኖር።